سلام سلام ودي شانل تقطعيش سلام بلان على اندامنا عجو زارين بمرجة زن لم بتشو متن على اندام التايوتنو لم مران بتا يترال لفو بيتو جم بتملكتة يوتان ماستاو كيانو يزن لاشي متانو يهم بادي سابا بيتو جاستر الدر يوتان ماستاو كيانو بمي كتلو ملكو انا كرب الله شو عالن انديهم بتشماري للوچن سلا اوو عالن زرزر ميسفل لغو دكومنتو چم يابرار روسا ندوچن يزال الله شو ان كرب عالن استي انجمر مني لال ماستاوكع لممران بتا يتلالفو بيتوچن بتملكته لممران يتلالفو ارامتو سلسا مستي قرامر بيتوچ ول لمفتس امهيدت ነገ በ1208 16 ዓመተ ምህረት ይጀምራል ይላል። እዚህ ጋር እንግዲህ ትንሽ ቀስተት ያለ ይመስላል። ነገ መጋቢት 12 ለማለት ነው። ይሄም የ12 ነው የሚለው ማለትም ዛሬ ነው የጀመረው የማስተውቂያ በርግጥ ትናንትና ነበር የተገለጸው እና ዛሬ ጀምሯል። ስለዚህ ምን ይላል የአዲስ አበባ ትምህርት ቢሮ እና የቤቶች ልማት ኮርፖሬሽን በ06 07 በተለያየ ምክንያት ሳይስተላለፉ የቀሩ 435 የጋራ መኖሪያ ቤቶችን ክብርት ከንቲባ አዳነች አቤቤ በተገኙበት ለመምህራን እጣ ማስተላለፋቸው ይታወሳል። በመሆኑም የቤት እድለኛ የሆናችሁ መምህራን ከሐሙስ ማለትም እቺም ቀን እንግዲህ ተሳስተላለች መጋቢት 12/2016 ዓ.ም ጀምራችሁ በቤቶች ልማት ኮርፖሬሽን 1 አመስራቤ በመገኘት ውል መፈጸም የሚያስችል ሂደት እንድትጀምሩ የቤቶች ልማት ኮርፖሬሽን ይገልጻል። ተዋዮች በእለቱ የታደሰ መታወቂያ በተጨማሪ መምህር ወይ መምህርት መሆናቸውን የሚያሳይ ማስረጃ ትምህርት ቤት መታወቂያ እና ከተመርት ቢሮ የደጋፍ ደብዳቤ ይዛችሁ መገኘት አለባችሁ በማለት ኮርፖሬሽኑ እያሳሰበ በውክልና ለመስተናገድ የምትመጡ አካላት በቂ ማስረጃ መያዛችሁን አትዘንጉ ብሏል። ማሳሰቢያ በሚል በ60 ቀናት ውስጥ ቀርቦ ውል ያልፈጸመ እድሉን እንደተወ ተቆጥሮ ተጠባባቂዎች በቀደም ተከተል እንደሚስተናገዱ እናሳስባለን። ሁለተኛ በተዋዋሽ ለመዋዋል ስትመጡ ከታች የተከመለከተውን መስፈርት ታሳቢ እንድታደርጉ እናሳስባለን ይላል። ይህንን ያለው አዲስ አበባ ቤቶች ልማት ኮርፖሬሽን ነው። የተባሉትን ማሳሰቢያዎች እንድታሟሉ መስፈርቶቹም እንግዲህ እንደምታዩዋቸው አንደኛ እናንብብላችሁ። አንደኛ በራሱም ሆነ በትዳር አጋሩ ስም ቤትም ሆነ የመስሪያ የቤት መስሪያ ቦታ የሌላቸው ስለመሆኑ በቅጽ 09 ተረጋግጦ መቅረብ አለበት ይላል። ሁለተኛ በ1997 ዓ.ም ምር ወዲ ቤት እና የመኖሪያ መስሪያ ቤት በራሱም ሆነ በትዳር ጓደኛው ስም የሌላቸው ወይንም ከዚህ በፊት ኖሯቸው በሽያጭ ወይም በስጦታ ለሶስተኛው ግን ያላስተላለፉ። ሶስተኛ ከ1997 ወዲ የትዳር ሁኔታቸው የፈታች ወይም የፈታ የሚል ከሆነ በፍርድ ቤት የፍቺና የንብረት ክፍፍል ሪፖርት ማቅረብ አለባቸው። ይህ እንዳለ ሆኖ ከካቢኔ ውሳኔ በኋላ የተፈጸመ ፍቺ ካለ በኮሚቴው ተለይቶ ለትምህርት ቢሮና ለቤቶች ልማት ኮርፖሬሽን ኃላፊዎች እንዲቀርብና ውሳኔ እንዲሰጥበት። በይቅርታ አራተኛ በ1997 ዓመተ ምህረት ወዲ በሞት የተለየ ወይም የተለየች ከሆነ ከፍርድ ቤት የውርስ አጣሪ ሪፖርት ማቅረብ አለበት ወይም አለባት። አምስተኛ የቤት ፈላጊዎች ምዝገባ ወይም የተመዝጋቢ ከሆነና ከሆነች ዋና የምዝገባ ማረጋገጫ ካርድና ፕሪንት አውት ወረቀት ወይም ሰነዶቹ የጠፋባቸው ከሆነ ከፖሊስ ማስረጃ ስለጠመጥፋቱ ማስረጃ ደብዳቤ ማቅረብ አለባቸው። ይህ እንዳለ ሆኖ ሁለቱም የትዳር አጋሮች ተመዝጋቢዎች ከሆኑ የሁለቱም ዋና የምዝገባ መረጃ ለቤቶች ኮርፖሬሽን ተመላሽ ያደርጋሉ። ስድስተኛ ወቅታዊ የታደሰ ነዋሪነት መታወቂያ ወይንም የመምህርነት መታወቂያ ማቅረብ አለባችሁ። ሰባተኛ የጋብቻ ሁኔታ ማረጋገጫ ሰርቲፊኬት ማቅረብ አለበት። ስምንተኛ ያገባ ወይም ያላገባ ከሆነ የታደሰ ወይም ስድስት ወር ያላለፈው ያላገባ ሰርቲፊኬት ማቅረብ አለበት። መምህሩ ወይም መምህሯ ውል ለመዋዋል ሲመጡ በቅርብ ጊዜ የተነሳችው አራት ፓስፖርት መጠን ያለው ጉርድ ፎቶግራፍ ማቅረብ አለበት። አስረኛ የደሞዝ ግብር መክፈያ መለያ ቁጥር ቲን ነምበር ማስረጃ ማቅረብ አለባቸው። 11ኛ መምህሩ በመንግስት ምሬት በስራ በመምህርነት ስራ ላይ ያለ መሆኑን ማረጋገጫ ደብዳቤ ከሚያስተምሩበት ትምህርት ቤት
ከወረዳ ጽፈት ቤት ትምህርት ቤት ጽፈት ቤት ከክፍለ ከተማ ትምህርት ጽፈት ቤት ተረጋግጦ ለሚከታተለው ለትምህርት ቢሮ ያቀርባል የትምህርት ቢሮ መምራን የልማት ዳይሬክተር ከመምራን ማህበር ተወካሽ ጋር አጣርቶና አረጋግጦ የትምህርት ቢሮ የበላይ ኃላፊዎች የጸደቀ የመረጃ ለቤቶች ልማት ኮርፖሬሽን ይልካል ይላል በመቀጠል ትራ ቁጥር 1 11 የተገለጸው እንደተበቀ ሆኖ መምህሩ በውክልና የሚስተናገዱ ከሆነ የተወከሉበት ምክንያት በትምህርት ቢሮ የበላይ ኃላፊዎች የተረጋገጠ መረጃ ሲቀርብ ይቅርታ የተረጋገጠ ማስረጃ ሲቀርቡ ብቻ የሚስተናገዱ ይሆናል ይላል 12ኛ መምህራን በተቀመጠው የውል መዋዕል ጊዜ ገደብ ቀዳሚን ጨምሮ በ60 የሥራ ቀናት ውስጥ አስፈላጊ መስፈርቶችን አሟልተው የሽያጭ ውልና የብድሩን ማጠናቀቅ አለባቸው 12.1 በተለያዩ ምክንያቶች የተቀመጠው 60 ቀናት የውል መዋዕል ጊዜ ውስጥ ውል ያልፈጸሙ መምህራን መረጃ ተለይቶ ከውሳኔ ሐሳብ ጋር ለሁለቱ ተቋማት ማለትም ለትምህርት ቢሮ እና ለቤቶች ልማት ኮርፖሬሽን ኃላፊዎች ቀርቦ ውሳኔ እንዲሰጥበት ይደረጋል 12.2 በተቀመጠው ጊዜ የውል መዋያ ጊዜ መዋያ ያልቻሉ መምህራን በራሱ ጊዜ ቤቱን እንደተወ ወይ እንደተወቸው ተቆጥሮ ቤቱ የውል መዋያ ጊዜው ካበቃበት ቀን ጀምሮ በአንድ ወር ጊዜ ውስጥ ለተጠባባቂ መምህራን የሚተላለፍ ይሆናል ይላል 13ኛ የቤት አይነት የሳይት እና የወለል ቅያሬ አይፈቀድም 14ኛ በሁሉም መምህራን ባል እና ሚስት ሆነው ይቅርታ ሁለቱም መምህራን ባልና ሚስት ሆነው በሁለቱም ስም ቤት ቢደርሳቸው አንድ ቤት ብቻ በመረጡት በባል ወይ በሚስት የሚዋሉ ሲሆን አንዱ ቤት ተመላሽ በመሆን ለተጠባባቂ መምህራን የሚተላለፍ ይሆናል 15ኛ የ5000 ቤቶቹ የማስተላለፊያ ዋጋ በካቢኔው መሰረት የ2009 ዓ.ም የ80 የጋራ መኖሪያ ቤት ማስተላለፊያ ዋጋ ሆኖ ስቱዲዮ 2483 በካሬ ለባለ 1 3438 በካሬ ለባለ 2 4394 በካሬ ይሆናል በአሰራር ሂደት የሚያጋጥሙ ችግሮችን ከሁለቱ ተቋማት የተውጣጡ ኮሚቴዎች በማደራጀት ለትምህርት ቢሮ እና ለቤቶች ልማት ኮርፖሬሽን አቅርበው ውሳኔ እንዲሰጥበት ይደረጋል 17ኛ የተገኙ በኦዲት የተገኙና ውል ያልተፈጸመባቸው ትርፍ የሆኑ የጋራ መኖሪያ ቤት ተበላሽ በመሆን ለተጠባባቂ መምህራን የሚተላለፉ ይሆናል ይላል 18ኛ የተጨበረበረ መረጃ የሰጡ መምህራን የተቀበሉ ተቋማት ሆኑ ግለሰቦች በወንጀል ህጉና በአዲስ አበባ ከተማ አስተዳደርና የልማት ይቅርታ በአዲስ አበባ አስተዳደር ቤቶች ልማትና አስተዳደር ቢሮ የጋራ መኖሪያ ቤትና የንግድ ቤቶችን ለተጠቃሚዎች ለማስተላለፍ በወጣው አዋጅ መመሪያ ቁጥር 39 ንዑስ አንቀጽ 10 መሰረት አስፈላጊው ቅጣት ይሰጣቸዋል በማለት እንግዲህ የዛሬውን መረጃችንን በዚሁ እናጠናቀቃለን ይሄ መረጃ ለመምህራን እንግዲህ አስፈላጊ ነው ሁሉም እንዲደርሰው ሼር ያርገውና ይሄንን መረጃ ሁሉም በጊዜው ቀርቦ ሁሉን ተዋውሎ የሚያስፈልገው መስፈርት አሟልቶ ቤቱን እንዲረከብ እንመኛለን ስለዚህም ለዛሬው በዚህ እናበቃለን ቻናላችንን ላይክ ሼር ማድረግ አትርሱ እናመሰግናለን ሰላም ነው